ሀሰተኛ የመረጃ ምንጮች ዋነኛ ዓላማቸው ህዝብን የማሳሳት እንዲሁም የማደናገርና የተሳሳተ ግንዛቤን መሰረት ያደረጉ ናቸው በዚህ እኩይ ተግባር የተሰማሩ አካላት ዓላማቸው የተለያየ ቢሆንም መድረስ የሚፈልጉበት የመጨረሻ ውጤት ግን ለህዝብ አደገኛ የሆነ አብሮ የመኖርና የመቻቻል አልፎም የአንድነት ስሜትን የሚጎዳ ውጤት ላይ መድረስን ያነገቡ ናቸው ከዚህ አልፎም በመንግስትና በህዝብ መካከልም መልካም ያልሆነ ግንኙነትን ለመፍጠርም ያለመ ድኩማ አስተሳሰብ ነው ከሰሞኑ በማኅበራዊ የትስስር ገጾች ላይ እየተዘዋወረ የሚ የሚገኘው ከብልጽግና ፓርቲ ስራ አስፈጻሚ ስብሰባ ላይ ሾልኮ የወጣ ድምጽ በማለት የተሰራጨው መረጃ የዚህ ውኩይ ስራ የውሸት ተግባር ማሳያ ስለመሆኑ ፓርቲው ዛሬ በሰጠው መግለጫ አስታውቋል ሰሞኑን በእንደዚህ አይነት ኃላፊነት በጎደላቸው ሀሰተኛ የመረጃ ምንጮች የብልጽግና ፓርቲን የስራ አስፈጻሚ ስብሰባን አስመልክቶ ከስራ አስፈጻሚ ስብሰባ ሾልኮ የወጣ ነው በሚል ድምፅ በነዚህ የሀሰተኛ የመረጃ ምንጮችና ሚዲያዎች እየተላለፈ የሚገኘው ድምፅ ፍጹም ሀሰት የሆነ ምንም አይነት መሰረት የሌለው ከነዛ ድምፆች ውስጥ አንድም ቃል ከዛ ከስራ አስፈጻሚ ስብሰባ ጋር የሚገናኝ ቃል የሌለው በተለያዩ ወቅቶች የፓርቲያችን ፕሬዚዳንት ካደረጓቸው ንግግሮች ውስጥ የተወሰዱ ቃላትን ቆርጦ እና በመገጣጠም ትርጉም የሚሰጥ አረፍተ ነገር እንዲመስሉ በማድረግ ህዝብን ለማደናገር የተሞከረ እጅግ በጣም እኩይና ኃላፊነት የጎደለው ተግባር ነው ሀገሪቷ በቀጣይ በምታደርገው የእድገትና የመለወጥ የጉዞ እንቅስቃሴ የማይጓጠላቸው አካላት የሚሞክሩት የመጨረሻ አማራጭ ይህ ተግባር ሊሆን እንደሚችልና የህዝብን አምኔታ ማሳጣት ነው ያለው ፓርቲው ተባለ ተብሎ ስለወጣው ድምፅም ህብረተሰቡ እውነታውን ሊያገናዝብ ይገባል ብሏል መልካም አጋጣሚው እነዚህ ድምጾች በተለይ የፓርቲያችን ፕሬዚዳንት በተለያዩ መድረኮች ላይ ያደረጓቸው ንግግሮች በተለያየ ጊዜ በሚዲያዎች ይቀርቡ የነበሩ በአደባባይ ላይ ያሉ ድምጾች ስለሆኑ ደግሞ ደጋግሞ ዜጎቻችን እነዚህን ድምጾች የሚሰሙ ከሆነ በየትኛው መድረክ ላይ መቼ እነዚህ ድምፆች እንደተነገሩ እነዚህ ንግግሮች እንደተነገሩ ያቃል ሊገነዘባል ብለን እናስባለን ለኢትዮጵያ መነሳት አዎንታዊ ምልከታ የሌላቸው የውስጥና የውጭ አካላት በጋራ ሆነው የተጀመሩ መልካም የለውጥ እንቅስቃሴዎችን እንዳይሳኩና ሀገሪቷ ቀና ብላ መራመድ እንዳትችል አልፎም የኢትዮጵያን ውድቀትና ክፋት የሚመኙ እኩይ ተግባር ውጤት ስለመሆኑም በመግለጫው ተነስቷል ምንም አይነት ገንቢ ሚና የሌለው የአጥፊነት የአፍራሽነት ሚና ያለው አሰራር ነው ሀላፊነት በማይሰማቸው አካላት የሚደረግ ስራ ነው ማለት ነው ይሄ በሀገራችንም አዲስ አይደለም በተለይ ባለፉት አመታት ውስጥ ሀሰተኛ መረጃዎችን የመፍጠር የመፈብረክ የማቀናበርና ህዝብን የማደናገር ስራዎች በስፋት መከናወን ጀምረዋል ማለት ነው መሰል የውሸት ተግባራት ከዚህ ቀደም በክፎች ሲሰራ የቆየ የመከነ ተግባር ቢሆንም አሁን ላይ ደግሞ ሀገሪቷ ያላትን የተፈጥሮ ጸጋ ተጠቅማ ወደ ተሻለ ምዕራፍ ለመሻገር የምታደርገውን ጉዞ ለማጨናገፍ ፍጹም ከእውነት የራቁ መረጃዎችን በመልቀቅ ህዝብን የማደናገር ስራዎችን ሊያቆሙ እንደማይችሉ በመገንዘብ ጥንቃቄ ሊደረግ እንደሚገባም ፓርቲው አሳስቧል ዲጂታል ሚዲያ በማህበራዊ ሚዲያዎች የሚቀርቡ በዚህ መንገድ የተቀነባበሩ መረጃዎች ምንጫቸው ከየት እንደሆነ ማን እንዳዘጋጃቸው ለምን አላማ እንደተዘጋጁ ና እንዴት እንደተለቀቁ አሰላስሎ አገናዝቦ በሚገባ በጥንቃቄ መርምሮ መቀበል ነው ያለበት በማህበራዊ የትስስር ገጾች ላይ እየተዘዋወረ የሚገኘው መረጃ በተለያዩ መድረኮች ላይ የተባሉ የተለያዩ ሀሳቦችን ትርጉም እንዲሰጡ በማቀነባበር በስራ አስፈጻሚ ኮሚቴው ያልተነገሩና ያልተላለፉ ሀሳቦች መሆኑንም ህብረተሰቡ ሊገነዘብ እንደሚገባ በመግለጫው ተመላክቷል በአደባባይ የወጡ በሚዲያ የተነገሩ ድምፆችን በመውሰድና በመቆራረጥ በማቀናበር ትርጉም ያለው አረፍተ ነገር እንዲሆኑ በማስመሰል የቀረበ እና ፍጹም የብልጽግና ፓርቲን ስራ አስፈጻሚ ኮሚቴ ላይ ያልተነገሩ ያልተነሱ ሀሳቦች ያልተሰጡ ድምጾች መሆናቸውን ህብረተሰቡ ሊገነዘብ ይገባል ማለት ነው